Orthodox ተዋህዶ ቤተክርስቲያን ካሏት አጉረ ስብከት አንዱ ማዕከላዊ ጎንደር ሲሆን በዚህ ሀገረ ስብከት ምስራቅ ደምቢያ ሰቀል ተወረዳ ቤተክነት ውስጥ የድርማራ መካነ ተዋህዶ ቅድስት አርሴማ አንድነት ገዳም ይገኛል። ይህ ገዳም የሚገኘው ከጎንደር መተማ በሚያስከደው መንገድ ከጎንደር ከተማ 17 ኪሎ ሜትር ከተጓዝም በኋላ ድርማራ ወንዝ አካባቢ ነው። ገዳሙ ከተመሰረተ 6 አመቱ ሲሆን የተቋቋመበት ምክንያትና የሥራ ፍሬው ግን የሀገር መሪዎችን እይታ ሳይቀር የሳበ ነበር። የድርማራ መካነ ተዋህዶ ቅድስት አርሴማ ገዳም ከመገደሙ በፊት በዋናው መንገድ ላይ ይከሰት የነበረው የመኪና አደጋ ገዳሙን ለመስራት ምክንያት እንደሆናቸው ይናገራሉ። እኔ አባ ወልደ ማርያም እባላለሁ። መኪና እዚህ ቦታ ላይ ይገለበጥ ነበር ታቦቷ ከመተከሏ በፊት። ታቦቷ ከመተከሏ በፊት ስንት ህዝብ ያልቀ ነበር፣ ስንት መኪና ይገለበጥ ነበር። ይሄ መንገድ ተሰራ ወደዚህ ብዙንት ስንት መኪና ይገለበጥ ነበር። ኋላ መጣ ታቦቷ ተተከለሽ በኋላ ይሄ መኪናው ቀጥ አለ። ይሄ ዓለም የሚያውቀው ጉዳይ ነው። ታቦቷ ናት እዚህ ተተከለች በኋላ። ያን ያደርገ ነበረው ሰይጣን ከቦታው ሲለቅ ቅድስት አርሴማ እዚህ ስትቆም ያ ይገለበጥ የነበረው መኪና አደጋ ተወገደ። በዚህ ምክንያት እነዚህ እንግዲህ ህዝብ ያወቃቸው የተረጋገጡ እውነተኛ የሆኑ ነገሮች ናቸው። አዚህማ መኪናው ሲሄድ የተገለበጠ ሰው የሞተ ከብቱ በመኪና የሞላው እየተደፋ ነበረ። አሁን ግን እቺ ታወት መጣ ተተቀመጠች። መገልበጥ የለም መኪና ሰጥ ብሎ ሄደ። ሁለመናው ተስማማ። እሳቸው አባጌ ደግሞ ተመጡ። በእሳቸው ኃይል በእሳቸው ጠበል ሲገዋን ስተን አብረን እየመጣነ የሲሚንቶም ሆነ ምንም ሆነ አብረን እየተራዳነን አብረን ያለን ቤተሰብ ሆነን። ቀሲስ ተክለ ማርያም ነጋሽ ይባላል። የሰቀል ተወረዳ ቤተክርስቲያን ካይና ተስተዳደ ክፍላላት እኔ ከመተማ ወደ ጎንደር የሚሄደው ታላቅ ምታዩት መንገድ ሁልጊዜ መኪና ይገለበጥ ነበር እና በዛ የሰዎች ህይወት ያልፋል። ነጋዴዎችም ደግሞ በሬ ወደ ርቀቱ ስለወደ ትርፋማ ታገኛለህ ሲሉ እንደዚሁ መኪና ይገለበጥና ኪሳራ ይወድቁ ነበር። አሁን ግን ይህ ገዳም ከተመሰረተ አንድም ቀን መኪና ወድቆ አያውቅም። ገዳሙን የመሰረቱት አባት መምህር አባ ኪዳነ ማርያም መስፍን ስለ ገዳሙ መሰረታ እንዲህ ያስታውሳሉ። እኔ ቦታ ረጅም ሰዓት መኪና አደጋ ነበር የሚገጥመው። በዛም ሰዓት ላይ የአካባቢ ህብረተሰብ እጅግ ብዙ በጣም ብዙ ህዝብ ባለቀበት ሁኔታ ነው። አዞ መተማ መንገድ ወደ ሱዳን የሚያወስድ መንገድ ነው በገዳሙ መካከል ያለው። በዛን ሰዓት ላይ ያው እዚህ ካርብ አለ፣ ትልቅ ካርብ አለ። በዛ ላይ መጥቶ ወደ ከአስር ጊዜ በላይ ወደ 80 ህዝብ የሞተበት አካባቢ ነው ይሄ ቦታ ከመተከሉ በፊት። ከዛም በኋላ ያው ከመጀመሪያ እንደተናገርኩት ተመሰረተ። ከዛም በኋላ እዚህ ብፁዕ አባታችን አቡነ ኤልሳ በረከታቸው ይድረሰና እዚህ ላይ አወተቡ ወጥቶ አጠቃላይ ብዙ ህዝብ እንደጫነ መኪናው ገብቶ ነበር። በጣም ገብቶ ከድልድይ ወደ ውስጥ ገብቶ ነበር። ከዛም በኋላ ሰውየው ተረፈ፣ ጃይራ ተረፈው መጣና ብፁዕ አባታችን እግር ስር ሆኖ እንደዚህ ሆኖ ተረፈኝ ብፁዕ አባታችን ወድቄ ነበር። ከፊቴ ሌላ ነገር ነበር የሚታይ እንደ ትራፊክ ያለ ግባ ወደዛ ስገ። በዛን ሰዓት ላይ ግን የእግዚአብሔር አልባሳት አየሁና ወደዚህ እንዲገባ አረኩ። እንዲተርፍ ሆንኩ ብሎ ስለቱን ወደ 1000 ብር ሰጥቶ እንትን ያለበት ጊዜ ነው። እና በዚህ ቦታ ገዳም ከመገደሙ በፊት ከመኪና አደጋ ባሻገርም መንገድ ቆራጭ ዘራፊዎች እንደነበሩበት ይነገራል። እጅግ በጣም አስከፊ ቦታ ነበር። እንደገና ሰዎች ይዘርፉበት ነበር። ይሄ በረሃ ሰዎች መጥተው እዚህ ላይ ነበር ብዙውን ጊዜ ከበረሃ መጥተው ወደ ጎንደር ሲገቡ ተጎንደር ተነስተው ወደ በረሃ ያው የእርሻ የልማት ቦታ መንቀሳቀሻ ቦታ ስለሆነ እዚህ ላይ ብዙዎች እየተዘረፉበት ይቆዩ ነበር። በአሁኑ ሰዓት ግን እግዚአብሔር ይካፈቃል እዚህ ደረጃ ላይ ደርሶ አሁን ከዛ ወዲህ መኪናም ተገልጦ የማያውቅም። ከዛ ወዲህ ጀምሮ እዚህ ላይ እንደውም የሰላም እንትን ሆኖ በዚህ ሙሉ ገዳም ላይ እየመጡ መታረቂያ ሁሉን ነገር የሚያገኙበት በጸበብም ይፈወሱበት። ይህ አካባቢው ድሮ ምንድን ነበረ? መኪና ይገለበጥበት ነበር፣ ሰው ይዘረፍበት ነበር። ጫካ በረሃ እንደመሆኑ መጠን አሁን ግን እሳቸው ከዚህ ገዳም ከቆረቆሩ በኋላ መኪናም ተገልብጦ አያውቅም። ድርማራ አካባቢ የነበረው ኮረብታ ከጎንደር መተማ መንገድ ሲሰራ
ገረጋንቲና ድንጋይ ሲወጣበት የቆየ ቦታ በመሆኑ ቦታው ለልማት የማይሆን ድንጋያማ ቦታ ነው ተብሎ በአካባቢው ገበሬዎች ተንቆ የተተወ ቦታ ነበር። ግን የተማሩትን መንፈሳዊ ትምህርትና የጽዋት ሳይንስን በተግባር እንዴት መተርጎም እንዳለባቸው አርቀው ያዩት አባት መምህር አባ ኪዳነ ማርያም መስፍን መሬቱን በስራ መቅሰፍቱን በጸሎት ለመመለስ ቆርጠው ተነሱ። ይህ ኮሬዎች አርሰውት ተራራ ነበር። አፈሩን ይዘው ትደዋል። ሀለቱ ብቻ ይቀራል። አዩና ከመንግስት አካል ጋር በመነጋገር በጣም ታታሪ ናቸው። ወደ ሌላ አሁን ወደ ድኑ ወይሮን ዝልቀን ያው እንዳያችሁት ማንጎን፣ ፓፓዮን፣ ዘይቶን በዚህ 6 አመትና 5 አመት ውስጥ እኔ በጣም እጹ ድንቅ ነው የሚልሰው ሰው አሁን እዚህ ያየ ሰው በሆኑ ሁሉም ጌሾ ተክሏል፣ ሁሉም ማንጎ ተክሏል፣ ፓፓያ ተክሏል። የማይተክል ሰው የለም። አሁን ወደ ልማት ነው ለካ ወይራ ዛሬ ተተክሎ እንደዚህ ይደርሳል እያለ ያልተከሉ ይቆረቆራቸዋል። የተከሉ ደግሞ አብረው ገዳሙ ጋር እያደረሱ ገዳሙ እቺ የተከሉ ከዚህ እንደገና ፈልስ ይመጣል። አርሶ አደሩ ንቁ ንቁ ለሆነ አርሶ አደር ጠርቶ ያከፋፋሉ፣ ኑ ውሰዱ ይላሉ። እኔ ስሜ አባ ዮሐንስ ምስጋናው እባላለሁ። በዚህ ቦታ እምነቱ በእግዚአብሔር ፈቃድ ከዋሊደባ ከጭልጋ ወደዚህ በእግዚአብሔር ፈቃድ ወደዚህ ተመርተው ሲመጡ ይሄ ቦታ ባዶ ሀለት ነበረ። ምጅምር ማባቶች ሲናገሩ እንደነበሩት ማለት ነው። ባዶ ሁሉ ይህ አውራ ጎዳና ይባል የጫረ ለመኪና መጠቀሚያ እየወሰደው ባዶ አለቱ እንደምታዩት ቀርቶ ነበረ ማለት ነው። ግን ቆሞስ አባ ኪዳነ ማርያም ግን በእግዚአብሔር ፈቃድ የልማት ተሰጦ ስላላቸው በእግዚአብሔር ፈቃድ ስለሚመሩ ስለሚጓዙ ዋና መናኝ ስለሆኑ አፈሩ በመናኝ የተጫነ ወደዚህ መጥቶ አፈሩ እንደዚህ ብሎ ቆሞ ይህ የምታዩት አረንጓዴ ለምለም ሁሉ የሚታየው ተጭኖ የመጣ አፈር ነው ማለት ነው። እኔ አባታችን የልማት ሰው ናቸው፣ ጠንካራ ሰው ናቸው። ምክንያቱም ያው በየቦታው ብዙ ቦታዎች እያቋቋሙ አሁን እንግዲህ የተቋቋመ ቅርብ ጊዜ ነው የተቋቋመው። ነገር ግን እኒህ የምትዋቸው እንጨቶች ራሱ ምስክሮች ናቸው። ወይራዎች በአጠቃላይ እዚህ ግድም ያሉት እንጨቶች በገዳሙ የተተከሉ ችግኞች ናቸው። እኒህ ችግኞች ሲተከሉ ደግሞ ሰውየው የግብርና ባለሙያዎችን በማመካከር እነሱን በማመካከር ይሄ ቦታ ችግኝ የሚቀበል አይደለም። በተፈጥሮ ታውታላችሁ፣ ህንጻ የሆነ መሬት መጥፎ መሬት ነው። ነገር ግን አፈሮችን ከሌላ ቦታ በማንጣት አፈሮችን ከቤታ ባርዲቱ እዚህ መናኝ እዚህ መናኞች ብዙ ናቸው። በእነሱ አማካኝነት በቃ አፈሩን ከሌላ ቦታ በማንጣት እንደገና ችግኞች እነዚህ አሁን እንግዲህ ሌላ ቦታ ቢሆን የችግኝ ትልልቅ ዛፍ የሚሆን ነበር። ቦታው የቦታው ሁኔታ አልመቸው ብሎ ነው እንጂ እንክብካቤው በጣም ከባድ ነበር። ስለዚህ የቦታ የሚታየው እንደዚህ በቃ ባዶ ምድር ሆኖ ነው የሚታየው እንጂ አንድ የዛፍ ምልክት የለበትም ነበረ በዚያን ሰዓት። ስለዚህ የልማት አርበኛ ናቸው። ሁልጊዜ ከባለሙያዎች ጋር ይነጋገራሉ። ስሜ መርጌታ ወርቁ ጌታሁን እባላለሁ። ጌታ በጎንደር የአቋቋም ስልት የአቋቋም መምህር ነኝ። ከጎንደር ገዳዲፍ ለተመሰረተው መንገድ ተቦርቡሮ ያበቃና አለቱ የቀረውን ከእጽዋት ወገን ምንም ምን የሌለው በቃ ደረቁ ጭንጫ ይታይ የነበረውን ይህን ቦታ አግኝተው በህዝቡን ፈቃድ ከዚህ ቦታ ተቀመጡ በኋላ ካላቸው መንፈሳዊ የተቀደሰ ልምድ ተነስተው ይህን አንዳንድ በጎ አድራጊ ግለሰቦችን በመጠየቅ በመኪናቸው አፈር በማስጫን ይህንን በመደልደል አትክልቶችን ከመንግስት ከሚመለከታቸው የመንግስት የልማት ድርጅቶች ጋር በመነጋገር የተለያዩ ብርቅዬ የሆኑ የሀገራችን የኢትዮጵያ የምታበቅላቸውን ውድ ብርቅዬ እጽዋት አታክልቶች አመጣው በመትከል የማዕከላዊና ምዕራብ ጎንደር አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሐንስ ደን በኢትዮጵያ ኦርቶዶክስ ቤተክርስቲያን አንዱ መለያ ምልክቷ መሆኑን ይናገራሉ። ዋናው ነገር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጥንታዊት ኢትዮጵያን በደኖቿ ታሳያለች። የጥንታዊት ኢትዮጵያ የደን አሻራ የሚገኘው በቤተክርስቲያኒቱ ነው። በየትኛውም ቦታ ቢከድ እንዲያው 100 ዓመት የሞላው ዛፍ በብዙ አይገኝም ተመንጥሯል። በቤተ ክርስቲያኒቱ ግን በሺ ዘመን የሚቆጠር ዛፎች ተፈልገው ለአይነት ለምሳሌነት ሊገኙ የሚችሉት በቤተ ክርስቲያኒቱ ነው እና ይሄ ወደፊት ያንን የሚያስቀጥል ነው። አሁንም ቤተ ክርስቲያኒቱ በጥንቱ ብቻ ሳይሆን አሁንም በዚህ ሁኔታ
ድን የምትተክል አትክልት የምትተክል የደን ባለቤት መሆኗን የሚመለከተው ክፍል ሁሉ አትክሮት ቢሰጥበትና ድጋፍ ቢያደርግ የተክርስቲያኒቱ የተሰጣትን ነገር ሁሉ በስራ ላይ የምታወል መሆኑን ለመግለጽ እፈልጋለሁ። በተለይ በአሁኑ ሰዓት መንግስት ደን ለመትከል አገሪቱን በደን በእጽዋት ለመሸፈን ትልቅ ጥረት እያደረገ እንደሆነ ይታመናል። ስለዚህ የመንግስት አካላትን መጥተው ቢያማክሩ እንደገና ደግሞ የሚቻለውን ነገር ሁሉ ለዚህ ገዳም ቢረዱ በአጭር ጊዜ አሁን ካለው በተጨማሪ የሥራ ፍሬ የሚያሳይ መሆኑን ለማሳሰብ እወዳለሁ። መምህር አባ ኪዳነ ማርያም የድንጋያማና ተንሸራታች መሬት ልማት በሀገር ውስጥ የግብርና ዩኒቨርሲቲዎች በቀሰሙት ትምህርት ታግዘው የሰሩ የነበረ ሲሆን የተማሩባቸው ዩኒቨርሲቲዎችንና የሰሯቸውንም ስራዎች እንዲህ ነገሩን። መንግስትም ይህን በጎ ስራ ሲሰማ አባ ኪዳነ ማርያም በየገዳማት የሰሩትን ስራ እየጎበኘ አስደናቂ የማበረታቻ ሽልማትን ሰጥቷል። በዘመናዊ ትምህርት ያው በአግሪ ነው፣ በግብርና በተፈጥሮ ሀብት በሰብልም በእንስሳት እርባታና በእንስሳት ጤናም በነኚህ ያው ዲግሪ ተመርቄበታለሁ ማለት ነው። በአጋርፋ ዩኒቨርሲቲም አላጊ ኮሌጅም እዛ ላይ ተመርቄያለሁ ማለት ነው። ፕላንት ሳይንስም አኒማል ሳይንስም ሁለተኛ ዲግሪ በማናጅመንት ጎንደር ጨረስኩ። ወደፊት እኔ እንግዲህ ስለ ቤተ ክርስቲያን ያው ይህንኑ ትምህርቴን እየተማርኩ አሁንም በሁለቱም በዘመናዊም በመንፈሳዊም እየተማርኩኝ ያው ከቅዱስ ሲኖዶስና ከብፁዕ አባታችን በሚሰጠኝ መመሪያ እየተቀበልኩ ያው ማገልገል ነው። አንደኛ ተፈጥሮ ሀብት ስራ ችግኝ ነው የምተክለው። የተራቆቱ መሬቶችን እየዞርኩ የተራቆቱ መሬቶች፣ ተንሸራታች መሬቶች፣ አፈርና ውሃ አቀባ ምንም የማያገኙ በረሃማ ቦታዎች እዛ ጋር ህዝቡን እያያዝኩ እዛ ስራ ሰራለሁ። በጣም የሀገር ባለውለታ ናቸው እያሉ በዚህ ምክንያት ነው እንግዲህ በተለይ በተፈጥሮ ሀብት ስራ ላይ እና ይህንን ተማሪዎችን ወላጅ በሞት ያጡትን እንደገና አቅመ ደካማዎችን እነሱን እያሰባሰብን መጎብኘት አለብን ብለው ብዙ ሚኒስትሮች ደርሰው እንዳውም ወደ 9 በአግሪካልቸር በዲግሪ በነፃ መንግስት እንዲማሩ አድርጓቸዋል፣ እንዲመረቁ አድርጓቸዋል ማለት ነው። ከገዳሙ ውስጥ የነበሩ አሁንም ለገዳሙ በየገዳሙ ሆነው ለገዳሙ የግብርና ስራ ራሳቸውን ችለው እንድንሰራ ያደረጉን እነኛ የተመረቁ ልጆች ናቸው ማለት ነው። በዚህ ያው ትልቅ ስራ ለማሰራ እንድንሰራና ሌላም ስዊዘርላንድ በነብርባታ በጣም ደስ ይለኛል። ስዊዘርላንድ ላይ እንድሄድ ባፈርናው አቀባ በብዛት ፀሐይ አማ የበዛባት ነች እስራኤል። ከውሃ ከቤት ላይ ከቤት ላይ ዝናብ በሚጥልበት ሰዓት ውሃው ሲወርድ ከቤቱ ላይ ተንጠፍጣፊውን ከቆርቆሮ ላይ የሚወርደው ውሃ እርከንና ቦይ በመስራት ወደ ሌላ ቦታ እንዳይሄድ እዛው ላይ እንዲሰርግ ታንከር በመስራት ውሃ በሌለባቸው ቦታዎች ላይ ተቤቱ ላይ እንጥፍጣፊ ከመናኙ ቤት ላይ ከህዝቡ ከጸበልተኛው ቤት ላይ ተሰብስቦ የውሃ ባንክ በመሬት በቤተክርስቲያን ውስጥ ተሰርቶ ከላይ ቤተክርስቲያን ነው ከውስጥ ታንከር ሰርተን በአራቱም ቦታ ላይ የዚህ ጭልጋ አካባቢ ላይ ነው የሚገኘው። በአንድ ወገን የውሃ ታንከሩ ሲሄድ አሳርባት አለው ግን ከቤተክርስቲያኑ ላይ የፈሰሰውን ውሃ ነው እንትን የምንለው። በአንድ ወገን ደግሞ ጸበል ነው፣ በአንድ ወገን ደግሞ ህዝበ ክርስቲያኑ ይጠቀመዋል ማለት ነው። በተለያየ መድኃኒት እያከምን ማለት ነው። በእንደዚህ ያለ ስራ ላይ ያንን ሁሉ የውሃ ባንክ ለካ እንዲህ አለ ብለው ያንን ሁሉ ለማየት ነው መጥተው። ያው በአግሪ ስለተማርኩ በዚህ በዘመናዊ ያንን በግብርና ተመርቅ ያለሁና ያንን ከዛም በኋላ ወደ ሌላ ሀገር ላይ ወስደውኝ እስራኤል ላይ ተሞክሮ አይቼ መጥቼ ነው እንግዲህ ያንን የሰራ። የመንግስት አካላት ይመጣሉ፣ ይጎበኛሉ። እንደውም በባለፈው ዶክተር ጠቅላይ ሚኒስትር አብይ አህመድ አይተው ብዙ ነገሮች አበርክተው ወደዋል።
የነበረው መንግስት እንደውም ሽልማት ሳይሽልማቸው አይቀርም ስንት ነገር ሲያደርጋቸው እጭ አገር ድረስ በቃ ብዙ ትምርት ቀስመው እንዲመጡ ብዙ ልምድ ሸምተው እንዲመጡ በዘመናዊ መልኩ ገዳሙን እንዲያደራጁ እጭ ድረስ የዱበት ነገር ነበር። ከቀድሞ ጠቅላይ ሚኒስቴር ክቡር መለስ ዜናዊ እስከ አሁኑ ጠቅላይ ሚኒስቴር ክቡር ዶክተር አብይ አህመድ ድረስ አባ ኪዳነ ማርያም በተለያዩ ቦታዎች ገዳም መስርተው ያለሟቸውን የድንጋያማ መሬት ልማትን ጎብኝተው እኛ አባት የምዕራቡን ዓለም የግብርና ጥበብ ልምድ እንዲቀስሙ ወደ አሜሪካንና 6 የአውሮፓ ሀገራት በመንግስት ሙሉ ወጪ ተሸፍኖ ተልከዋል። በዚህ በተፈጥሮ ሀብት ስራ ነው ያው መሬቱ ብዙን ጊዜ የሰፈርንባቸው መሬቶች ውሃ የላቸው ምንም አይነት ውሃ ስለሌለው ውሃ ደግሞ በዚህ በእስራኤል አካባቢ ላይ ውሃ የለም። እዛ ያለውን ነገር በቻይናም በእስራኤልም ስንንቀሳቀስ በዘመናዊ መንገድ የአንዷን አመት ዝናብ የምትገኘውን ያችን እንደ ባንክ አዘጋጅተው ያችን ነው ተሞክሮ ለዛ ብለው ነው ወደዛ ይወሰር ነው። እንደገና ንብርባታ ብዙን ጊዜ እንሰራለን እንይዝና በባህላዊ ነው የምንጠቀመው በዘመናዊ አንጠቀምም ነበር። ስለዚህ ለተሞክሮ ነው እዛ ሀገሮች እነ ስዊዘርላንድ እንደነ ቻይና እንደነ እስራኤል ደግሞ አሜሪካ ውስጥ ደግሞ በሄሊኮፕተር ነው ቦታውን አላቀውም ወስደው ደግሞ እዛ እርሻ ብቻ ነው ያለበት በዛ እዛም ውስጥ ወስደውናል ማለት ነው። እና እዛም ወስደው እንደው በአፍሪካ ደግሞ በዚሁም በአፍሪካ ውስጥ ማን በቆሎ የምታመርታ አንድ ሀገር አለች እዛም ውስጥ ደግሞ በሰብልም ደግሞ እንትን እንድንል ያው አይተን እዛ ሀገራችን ላይ ማተን ትልቅ ለውጥ እንድንሰራ ብለው ወሰዱን። ያው ታሪካዊ ስራ እዛ የተሰራ ነውን የተማር ነውን እዚህ ተግባራዊ አድርገን በሙሉ እዚህ ነው ያለው ወደ ውጭ እንግዲህ መሄድ አይገባንም እዚሁ አለ ብለው ያው ተሞክሮውን ያየነውን እዚህ ወደ ተግባር አሳይተን ነጭ ማር እያሸግን ሁሉ ለገበያ አቅርበናል። እዚህ በደቡብ አካባቢ ያለው አዋሳ ላይ ለንግድ እንትን ቀርበናል ማር ጭነን ወደ 16 በርሜል ማር ይዘን ቀርበናል ማለት ነው አዋሳ ላይ በነበረው በገበያ እንትን። መምህር አባ ኪዳነ ማርያም ቆሞስ የውጭን ዓለም የግብርና ጥበብ የልምድ ልውውጥ እንዲህ አስታውሱታል። በውጭ ላይ ሲሄዱ ያው ብዙውን ጊዜ እነኚህ በተፈጥሮ ሀብት ስራ ላይ በዚህ በቁፋሮ ላይ አይደብቁ ቆፍረን በመናገኘው ላይ በዚህ በማዳቀል ላይ ግን ይደብቃል። በማዳቀል ላይ ለማዳቀል እንዴት አድርጎ እንደሚዳቀል እንደገና የንብ ማር አቋራረጡ ስዊዘርላንድ ላይ ዝብ በረዷን ማካባቢ ነው ያለው አለቱ ተሰርቷል። ብዙ ዩኒቨርሲቲ ተማሪዎች ናቸው ያሉት እየተመረቁ እዛ ውስጥ ነው የሚገቡት። እዛ ላይ ከላይ ጥሩ ስራ ሰርተዋል። በዛው አካባቢ ከላይ ንብ ርባታ ነው የሚካሄደው ቀጥታ ዝቅ ብሎ አትክልትና ፍራፍሬ ነው። በጣም ዝቅ ብለን ደግሞ የወተት ላምና የከብት ማርለብ ነው የሚሰሩት። እንዴት ነው የምታረጉት ስንል ግን ንብ ውስጥ ስንገባ አብዛኛው አበባ በእኛ ሀገር አካባቢ የሚያለው አበባ ነው። ነገር ግን እኛ አካባቢ ላይ ቀይ ማር ነው ያለው እነሱ ጋር ደግሞ ነጭ ማር ነው። እንዴት ይሄን አበባ ቀስሞ ቀይ ሆናል ነጭ ሆናል ብለን በመንጠይቅበት ሰዓት አይ እንግዲህ የንክብካቤ ጉዳይ ነው ያሉት። ግን ይሄን አላወቅም እነሱ በተጓዳኝ ስኳር እና የተለያየ አበባዎች የሚቦኑ እነኚህ የሚቀሰሙት ፈሳሽ አበባና የሚበና አበባ ነው ንቦች የሚቀስሙት። እነሱ የፈሳሹን በቢጫ ነው የሚያመጡት የሚቦነውን ግን ነጭ ነው የሚያደርጉላቸው። ስለዚህ ያ አበባ ነጩ አበባ ነጭ አረገዋል ማለት ነው ማሩ። በዛ አይነት መንገድ አይተናል። አንድ ቦታ ላይ ደግሞ እንዛው ውስጥ ነው ጅግራ ይረባል። ጅግራ ሲረባ እኛ ሀገር ላይ ጅግራ በ28 ቀን ነው ርባታው እንዲቀፈቀፍ የሚያደርገው ዶሮ ደግሞ በ21 ቀን ነው። እንዴት ነው ብለን በመንጠይቅበት ሰዓት ላይ ይሄንን ሚስጥር አልነገሩን። እነሱ በ28 ቀን ነው ግን በ21 ቀድመው የጅግራውን እንቁላል ቀድመው ያስተቅፏታል ለዶሮዋ ያስተቅፉና ሲያበቁ 6 ቀን እንትን ይሉታል አስቀድመው። ዶሮ ደግሞ የምትለየው በብዛት ባፏ ነው የገዛ እንቁላሏን መለየት የምትችለው። እዛ የጅግራውን ዝም ብላ ታቀፋ 6 ቀን ቆይታለች። ከ6 ቀን በኋላ የዶሮዋን የራሷን እንቁላል ይሰጧታል። በዛን ሰዓት ላይ ስታተራምሰው እንትን ትላለች ማለት ታቀላቅለዋለች። ተቆጥረና ልክ በ21 ቀኗ
ትመቶ አለ ሁሉንም ያኛው 6 ቀን አለው ዞሮ ዞሮ በ27 እና በ28 ስለሆነ በ21 ቀን ሁሉንም ስለምትመታው ቀድሜ አንከ 6 ቀን ስላስተቀፉት ጅግራውንም የጅግራውንም ጫጩት የዶሮውንም ጫጭት ያንን እንትንሉታል ማለት ተቀፈቀፈዋል የዶሮዋ እና በዛ አይነት ሲስተም ወደ ሀገራችን ምርምር ስንገባ በዛ አይነት መንገድ አገይተ ነው እነሱም ተመክሮ አይተው እስከ ገዳሙ ድረስ መጣው ይሄማ ትልቅ ተመክሮ አገኘን ብለው በዚህ ተመክሮ ያዩበት ሂደት ነው እንደገና እነሱ በዱቄት መልክ ነበር ማሩን ነጭ የሚያረጉት እኛ ደግሞ በእኛ በተፈጥሮ ሀብ በእነኚህ በግብርናዎቻችን አማካኝነት ለንብ የሚሆነውን አበባ ይተከላል ለንብ ጠቃሚ የሆነውን አበባ ይተከላል ብዙ ሳትሄድ በዛው አካባቢ ያንን ብቻ አበባ ነጭ ማር እንዲሰጥ ያንን ብቻ እንድትቀስ ያንን አሳይተን ደሞኛ ያው የተሻለ ሆኗል ማለት ነው በሰብልም በተፈጥሮ ሀብትም በእንስሳት እርባታም በእንስሳት ጤናም በብዛት ያው በተለይ በተፈጥሮ ሀብት ስራና ደካሞች እንደዚሁ እንደተናገርኩት እነሱን እየረዳን መኖር ነው ያለው ነገር የማዕከላዊና ምዕራብ ጎንደር አጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሐንስ ሰው ጠንክሮ ከሰራ ሊለውጥ የማይችለው ነገር የለም መምህር አባ ኪዳነ ማርያም መስፍን በማይመች ቦታ ላይ ይሄን ከሰሩ ለሥራ ምቹ ሆኖ ቦታ ላይ ምን ሊሰሩ ይችላሉ ይላሉ እስራኤሎች እንዲህ ያደርጋሉ ይባላል አገራቸው ትንሽ ናት እንደገና ደግሞ ድንጋያማ አታማናት ይባላልና አፈር ከሌላ ያመጡ አገራቸውን ግን በደን እንደተኑ እንደሸፈኑት ይነገራል ይሄ ቦታም እውነት ለመናገር ከሆነ በጣም የሚያስደንቀው ፈጽሞ ድንጋያማ ነው አሁን ይሄ ለምለም መስሎ የሚታየው ከሌላ ቦታ አፈር ያመጡ ደፍተው እንደገና ደግሞ አፈሩ እንዳይታጠብ እርከን እየሰሩ በዚህ ምክንያት ነው ይሄው አሁን እርከኑ ታያለው እንደዚህ ስለሆነ ነው እንጂ ፍሱ ማለት ራቁትን የነበረ ተራራማ ቦታ ነው እና ወደፊት ቪዲዮውን እንደ በቪዲዮው እንደሚታየው በተለይ በቤተ ክርስቲያኑ ጀርባ ያለው ዋናውን እንደው የቦታውን አለታማነት ያሳያል እና ከተሰራ ከተደከመ ድንጋይ የሚባል ነገር የለም አለት የሚባል ነገር አለቱም ለምለም መስክ ወይም ደግሞ እጽዋት ወይም የተፈለገውን አትክልት ከተደከመ የሚያጸድቅ መሆኑን ባራያነት የሚያሳይ ቦታ ነው እና ይሄ ገዳም በጣም ብዙ እንደደከመ እንደ በብዙ መልኩ በተለይ በአካል እንደኛ መታችሁ ብታዩት በጣም የሚያስደንቅ ቦታ ነው አንደኛ ከማይመች ቦታ ላይ ይሄን ያህል ደክሞ ይሄን ያህል ካለሙ ከሚመች ቦታ የሚመች ቦታ ቢሰጡ ምን ያህል ውጤታማ ሊሆኑ እንደሚችሉ በቀላሉ መገመት ይቻላል ለማለት ነው እና እግዚአብሔር የጅን ስራ ከባረከ አላቱም ለካ እንደዚህ ለምለም ይሆናል ማለት ነው ለማለት ወዳለሁ ቤተክርስቲያን የደከመም ያርፍባት የታመመም ይፈወስባት ሐሳቡ የተበታተነ ሁሉ ወደዚህ መጥቶ ሲጸልይ የሚሰበሰብ እንደ ጥያቄው እንደ ፍላጎቱ ብቻ ሳይሆን የሚያስፈልገውን አውቆ እግዚአብሔር እንደሚሰጠው ቃል የሚነገርባት ቦታ ናት መሰረት ክፋው ባላለው ከአዙ አየር ማረፊያ ነው የመጣው 2009 በኩላዲት በሽታ ታመሜ ነበር ጠጠር ያው ዶክተሮች ብዙ ነገር ተስፋይና ማጣውት ነበር ያው ሲሄድ መጀመሪያ መስከረም ላይ 3.5 በግራይ በቀኝ ምንም አልነበረው ሁለተኛ ላይ ሲሄድ በግራይ 3.5 በቀኝ 3.5 ተባልኩኝ ከዛ ኦፕራሲዮ መሰራት አለበታሉኝ እሺ አልኳቸው ለመሰራት ደግሞ ጠጠሩ ተበታተነ ስለሆነ መለቀም አይችልምና ጠጠሩ የሚሰበስብ መድኃኒት መስጠት አለብን አሉኝ እሺ አልኳቸው ወሰድኩ መድኃኒቱን ለውጥ የለውም አንድ ሳምንት ነው መድኃኒቱን የወሰድኩኝ ለ14 ቀን የታዘዘልኝ ለውጥ የለው ሲሆን ጓደኛዬ ወደዚህ ዛይ መጣች ከህቴ ጋር አብራ መጣው የገባሁለት መድኃኒቱን ያዥው እና አብረሽ ጎን በጎን ሰጂው አለችኝ እኔ ግን እሷን አመኘ መድኃኒቱን እናቴ ሽንት ቤት ውስጥ ነጥቼው የመጣው መጣው ስገባ ጸበሉ አርፍዶ ስለነበረ እኔ ደረስኩኝ እንትን አልኩኝ የሰው ጸበል ነው የተቀበየ 2 ሊትር ጸበል የጠጣው የገባሁለት ግን ለአንዲት አይነ ስውርናት ለአንድ አባት ራይ ታየቻቸው እንደተፈወስኩ ሳምንት እንደመጣው ጸበሌን ጨርሼ መሄድ እንዳለብኝ ምክንያቱም አንደኞቻችን ተፈውስነን ልክ እንደተነገረን አቋርጠን እንሄዳለንና አለ አንድ ሳምንት ላይ መጣሽ ጨርሼ ጸበልሽን ሂጂ አለችኝ
እሻልኩኝ ሳምንቱን ሙሉ ስመላለስ ሚገርመው እኔ ሰው የሚያነሳይ ሰው የሚጥለኝ ነበርኩ ልጅ ራሴን ጭዬ እንደውም ደካሞችን ሳበላ ሳጠጣ አንድ ሳምንቴን ጨርሼ ሄድኩኝ ሂጄ የታየውበት ቦታ ላይ አልትራሳውንድ ታየው ሪፖርት ሲጽፍ ምንድነው ተጠሩ ስንት ደርሷል ስለው የምን ተጠራልኝ የዛሬ 14 ቀን እኮ እንደዚህ ብለህ ነበር አልኩት ድጋሚ ተኛልኝ አየው አጋጣሚ መዝገበ ጸሎቴ ላይ ያርሴማ ስለአድኑ ስለነበር በጡት ማሰሪያዬ ውስጥ ድጋሚ ሲያየኝ አሁንም ምንም ነገር የለውም ጨነቀው ቸገረው የተሄደ ምናልባት ውሃ ቢስተሽ ተጠጥሽ ሊሆን ይችላል መዳንቱ ማውጥቶሽ ሊሆን ይችላል ስለኝ አይደለም አልኩት እግዚአብሔር ይመስገን ደጃን ረግጬ በሁለት ሌትር ጸበል በአንድ ቀን ነው ተፈወስኩኝ የማከላይ ጎንደር ሀገር ስብከት ዋና ስራ አስኪያጅ ሊቀህሮያን አባ ዮሴፍ ደስታ ገዳሙ ስለጀመረው ታላቅ ቤተክርስቲያንና ይህን ቦታ ከተባረከ በኋላ የመኪና አደጋ ቀርቶ የፈውስ የዘራፊዎች ቦታ መሆኑን ቀርቶ የሰላም ቦታ መሆኑን ይገልጻሉ። የገዳም የሚሰራውን ስራ በየጊዜው እንከታተላለን። ገዳሙ ቀደም በብፁዕ አባታችንም በዲሎቹም እንደተገለጸው እጅግ በጣም አስከራሚ የሆነ ስራ እየሰራ ነው ያለው። አለት ላይ ወፈት ድንጋይ ላይ ከሌላ ቦታ አፈር እያመጡ ያን እየደለደሉ አትክልት እየተከሉ አገር በቀል ዛፍና የሚበሉ ጸዋትን እየተከሉ የሚሰሩ አባቶች ያሉበት ገዳም ነው። ቀደም እንደታየው ታላቅ የሆነ ቤተክርስቲያን ባጭር ጊዜ ውስጥ ሰርተው ወደ ማጠናቀቁ ደረጃ እየተደረሰ ያለ ስራ ነው። ከዚህም ባሻገር የአዘኑ የሚጸናኑበት ድውያን የሚፈወሱበት የተጣሉ የሚታረቁበት ታላቅ ገዳም ነው። አሁን ቀደም እንደተባለው ቦታው ምድረ በዳ እንደመሆኑ ብዙ ሰፈር የሌለበት እንደመሆኑ ብዙ ሰዎች አልፈው ሲሄዱ ለገበያም ለሌላ ስራ እየተደበደቡ ሀብታቸውን ንብረታቸውን እየተዘረፉ የሚያዝኑበት ቦታ ነበር። አሁን ግን ያ ሁሉ ቀርቷል። ቀደም እንደተነገረው የመኪና አደጋው እጅግ በጣም ለመንግስትም ለህብረተሰቡም አስጨናቂ ነበር። አሁን ያ ሁሉ በዚህ ቦታ ከተባረከ በኋላ በቦታው ባሉ አባቶችና እናቶች ጸሎት በቅዱሳን ጸሎት ያ ሁሉ ቀርቶ ዛሬ የፈውስ የሰላም ቦታ ነው። ከገዳሙ ከሀገረ ስብከቱ ጋር እጅግ በጣም ቅርብ የሆነ ግንኙነትና ቁርኝት አለው። የገዳሙ አበምኔት አባታችን በይበልጥ ለገዳሙ ምክር በመስጠት ሐሳብ በመስጠት በማገዝ ከኛ ጋር አብረው የሚሰሩ ታላቅ አባት ናቸው። ለሀገሩም አለኝታ የሆኑ አባት ናቸው። ታላቅ አባት ናቸው። ቆሞስ አባ ኪዳነ ማርያም መስፍን ስለ ድርማራ መካነ ተዋህዶ የልማት ስራ እንዲህ ነገሩን። ያ የውድማ የነበረው በረሃ የነበረው አገር በቀል ዛፎች ዝግባ፣ ወይራ፣ ጽድ፣ ዘይቶ፣ አቮካዶ እነሙስ እነኝህን የመሳሰሉት እና እንደገና ከብትም እርባታ በደ ጥበብ በዚህ ሱቆችን በማቋቋምና የተለያየ ነገር ለገዳሙ የሚሆን እንትኖችን እየሰራን እንገኛለን ማለት ነው። በአሁኑ ሰዓትም ያው በረሃ ላይ የመንግስት አካላት አብሮ ፈቅደውልን ወደ 1062 ሄክታር ሰጥቶ ለገዳሙ እኛም ደግሞ እዛ ቦታ ላይ እየሄድን እያረስን ያው በዛ አይነት መንገድ ገዳሙ እየተዳደረ ይገኛል። አሁን እዚህ ላይ ደርሰናል ማለት ነው እና ይሄ አዲሱ ቤተክርስቲያን ነው። አረጃዋ በዛ ትንሽ አካባቢ አዲሱ ቤተመቅደስ ይሄ ነው። ለምርቃን ላይ እየተዘጋጀ ያለው ሰባታችን የአካባቢው ብረሰጅ ጭምር ነው የሚጠቀምበት። ገዳሙ በመሰረቱ የገዳሙ ይሁን እንጂ እኛ ይሁን እንጂ ገዳሙ የአካባቢ ህብረተሰብ በዘበኝነት በመቀጠር እዚህ ወደ አራት ነው ወደ አምስት ዘበኛ በመቅጠር ቤተክርስቲያን ችግኙን እንዲከባከብ ይህን ችግኙን እንዲጠብቅ ፊት ደግሞ ሰላሙ የተረጋጋ ስላ አይደለ ይሄ ገዳም ተቋቋመ በኋላ ሰላም የሆነ እኛ እዚህ ከገባን በኋላ ገዳሙ ከተመሰረተ በኋላ ነው። ገዳሙን ሲመሰሩት አንድ ነገር የላቸውም። ተስንሽ ተነስተው ነው ዛሬ እዚህ ደርሶ የሁሉ ነገር ብዙ ህብረተሰቡን እያስተባበሩ ይህን የመሰለ እንዲህ ያለ ህንፃ እዚህ ቦታ ላይ የስታውት አካባቢው ገጠር ነው። ነገር ግን ሰውየው የልማት ሰው ስለሆኑ ከተለያዩ ህብረተሰቦች ጋር እየተነጋገሩ ይህን የመሰለ ቤተክርስቲያን ሊያሰሩት የቻሉት ጠንካራ ጎን ስላላቸው ነው። ሌላው መምህራን በየጊዜው ይቀጠራሉ እና ይህን ሁሉ የሚያደርጉት ይህን ሁሉ ሚና የሚጫወቱት ራሳቸው ናቸው። ለህዝቡ ትምህርት እንዲዳረስ እዚህ ቦታ ላይ መድረክ ሰርተው ትልቅ መድረክ እዚያ ቦታ ላይ በሰፊው እንዲማር አድርገዋል። አሁንም እቅዳቸውና ሪያቸው ወደፊት ወላጅ ለሌላቸው ልጆች ትምህርት ቤት ሰርተው አቋቁመው ልጆች በዚያ እንዲማሩ የአብነት ትምህርት ቤት እንዲቋቋም
ያብነት ትምርት ቤት ያብነት ትምርት ቤት እንዲቆቋም አሁን ተቋቁማል። ለምን ቅኔው መምር ቢሄድ አሁን ቅኔው መምር ተተክቶበታል። ያቆቋም ይባል ይሄ አቆቋም ሳቸው ተዚህ እንዳይለዩ ብለን አነጋግረን ተሳሸው ጋር ተነጋግረን ያገለገሉን ያለ አሁን የድጓ መምር እንዲገባ ወደፊት እቅዳል። የድጓ መምር እንዲመደብበት እቅዳል። የመጽሐፍ መምር እንዲመደብበት እቅዳል። ይህ ሁሉ የሚደረገው ወምንድነው በቅር ነው። መጀመሪያ ትንሽ ልጆች ነበርና አላደግንም። አሁን እያደግ ስንጨምር ሁሉንም እነዚህም ሁሉ ያብነት መምህራኖች ይቀጠራሉ። እንደ አክሱም ትልቅ ገዳም የማይሆንበት የለም። እንደ ላሊበላ ትልቅ ገዳም የማይሆንበት የለም። እንደ ግሸን ትልቅ ገዳም፣ እንደ ማህበረ ስላሴ፣ እንደ ዝቋላ፣ እንደ ደብረ ሊባኖስ ትልቅ ገዳም ማይሆን እነዚያን ያሳደጋቸው ሰው ነው። የእሳቸው ጥበብ በዘመናዊ ትምህርትም የተማሩ ናቸው። ቤተክርስቲያናችንም የተማሩ ናቸው። በዘመናዊ ትምህርት በጣም ሁለተኛ ድግሪያቸውን እየተማሩ እዚህ ጎንደር ዩኒቨርሲቲ ነው የሚገኙት እና ጠንካራ የልማት ሰው፣ የተቸገሩትን ሁሉ የሚረዱ ብዙዎችን ወገን የሌላቸውን እያስተማሯቸው ትምህርታቸውን እየጨረሱ የመንግስት ስራ እየያዙ ይሄዱ እንዳሉ ነው እኔ የማውቀው። በድርማራ መካነ ተዋህዶ ልማትን መሬት ላይ ብቻ ሳይሆን በሰው አእምሮም ላይ መከወንን አምነውበት እየተገበሩትም ይገኛሉ። በገዳሙ የሚማር ተማሪ ለዕለት ጉርስ ፍለጋ ሌላ ቦታ መሄድ አይኖርበትም። የአብነት መምህራንና ተማሪዎች እንግዲህ እንደምታውቁት ልመና እስከመቼ በማለት ለአብነት መምህራን ደሞዝ በማቋቋም ለተማሪዎች ምግብ በማደራጀት በአመት ሁለት ጊዜ ልብሳቸውን እያለበሱ ሳሙና ሁሉን አዘጋጅተው እያስተማሩ ብዙ እናት አባት የሞተባቸውን ህጻናት አስተምረው ለትልቅ ደረጃ አብቅተው ዛሬ ከዛው ካሉበት መንግስት ጽፈት ቤት በየአንዳንዱ የተቀጠሩት በየወሩ እየመጡ ይህን ገዳም ያከብራሉ። በየወሩ ማለት ነው። እናታችን አባታችን እያሉ ማለት ነው። በሰው በኩል ሲኔድ ወላጅ አልባ የሆኑትን ህጻናት በማሳደግ ብቻም ሳይሆን እስክርቢቶ፣ ልብስ፣ ቀለብ በመስጠት በማስተማር ያበረከቷቸው የምሁራኖች ማህበር በዝርዝር ቢቆጠሩ ቆጥሮ ሊጨርሳቸው አይችልም። እንዲሁም ደግሞ ጠዋሪ ቀባሪ የሌላቸውን አይሩግ መንፈሳውያን እናቶች፣ አባቶች፣ እህቶች፣ ወንድሞች፣ የአእምሮ ዘገምተኛም የሆኑትን ወንድሞቻችን በተለያየ በሽታ የተያዙትን እናታችን ንጽሕት ቅድስት አርሴማ በሰጠቻቸው መንፈሳዊ ቃል ኪዳን መሰረት እሷንን ተማጽነው ለሀገራችንን ያበረከቱት የጤና አስተዋጽኦ ታላቅ የሆነ የህይወት ምንጭ ያመነጩ አባት ናቸው። ይህ ብቻም አይደለ፣ ካላቸው አርቆ አስተዋይነት መምህራን እዚች ቦታ ላይ በርከት ብለው እንዲያስተማሩ ቤተ ክርስቲያኒቱ ዲያቆናትን፣ ካህናትን፣ መምህራንን እንድታፈራ በጥቅሉ መሀይምነት እንዲጠፋ እውቀት እንዲስፋፋ ቤተ ክርስቲያኒቱ ከቅድም አካሄዷ ወጥታ ዘመናዊ በሆነ አካሄድ እንድትሄድ ያላሰለሰ ጥረት ያደረጉ መንፈሳዊ አባት ናቸው። መድኃኒታችን ኢየሱስ ክርስቶስ በምሳሌ ሲያስተምር ወደ ሌላ ሀገር የሚሄድ ሰው ለሶስት አገልጋዮቹ እንደየአቅማቸው መክሊትን ሰጥቶ ሲመለስ አትርፈው ላስረከቡት በጥቂቱ ታምናችኋል፣ በብዙ ሾማችኋለሁ ነው ያለው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስም ከፍ ላለው የክህነት አገልግሎት አገልጋዮችን ሲመርጥ እንዲህ ያሉትን ትርፋማ አባት እንደማይዘነጋ እናምናለን። ይህንን ገዳም የሚመሩት አባት በእውነት ድካማቸው በጣም ከፍተኛ እንደሆነ በብዙ መልኩ ነው ያየሁት። ያ ቀድሞ ያቀኑት ቦታ በተለያየ ምክንያት ያን ትተው መጥተው እዚህ እንደገና ደግሞ ሀ ብለው ጀምረው እዚህ ደረጃ መድረስ በእውነት የእግዚአብሔር እርዳታ ካልሆነ በስተቀር በእግዚአብሔር የተረዳ ሰው ካልሆነ በስተቀር ማንም ሊያከናውነው አይችልም። በትክክል የእግዚአብሔር እጅ እንዳለበት የእግዚአብሔር ፈቃድ እንዳለበት የተረዳሁበት ቦታ ነው። ምንድን ነው የእግዚአብሔር ቃል ለሶስት ሰዎች ሶስት ስጦታዎች ሰጥቶ ነበረ። አምስት የሰጠው አለ፣ ሁለት የሰጠው አለ፣ አንድ የሰጠው አለ እና አሁን በመጨረሻ ሁሉም ሁለቱ በተለይ ትርፋቸውን ትርፉን ከነ ትርፉ አይነቱን ከነ ትርፉ ሲያስረክቡ አንደኛው ግን ቀብሮ ተገኘ። ቢጠየቅም በቂና ሳማኝ የሆነ መልስ አልሰጠም ነበረ። በዚህ ምክንያት በመጨረሻ ጌታ በሉ መክሊቱን ተቀብላችሁ አምስት ላተረፈው ለባለ አስሩ
ስጡ ካለ በኋላ የሰጠው ኃይለ ቃል አለ። የተናገረው ኃይለ ቃል ላለው ይሰጣዋል ይጨመርለታል ብሏል። እና እኒህ አባትና አብሯቸው የሚሰሩት አባቶች እናቶች እንዲሁም ተባባሪ ወንድሞች እህቶች በእውነት ከምንም ተነስተው ነው እዚህ ደረጃ የደረሱት። ስለዚህ አሁን እኔ ላሳስብ የምፈልገው ጠንካራ ሰራተኛ ለሆነ ሰው እንኳንስ ተጨምሮለት ከምንም ተነስቶ ጥረቱን ለማሳካት ለሚጣጣር ሰው በእውነት ጌታችን እንደተናገረው ላለው ይጨመርለታል ከሌለው ግን ያው ያለው ይወሰድበታል ብሏል። እና እዚህ ቦታ ላይ ግን ከዚህ ካለው ላይ ሊጨመር ይገባዋል። ይህን መልእክት የምትሰሙ ምእመናን በዓለም ያላችሁ ወንድሞች እህቶች አባቶች እናቶች እዚህ ቦታ ላይ የምትሰጡት ስጦታ የሚያፈራ የሚበዛ ሆኖ ነው ያየሁት። ምክንያቱም ከትንሽ ተነስተው እዚህ መድረሳቸው ራሱ ትልቅ ምስክር ነው። ከኔ በፊት የነበሩት ብፁዕ አቡነ ኤልሳ ነው እንግዲህ ቦታውን የመሰረቱት ቅድም አበምኔቱ እንደተናገሩት። እና ከዚያ ተነስተው እየወደቁ እየተነሱ እየተጣጣሩ በጸሎትም እየተጉ በስራም እየተጉ ይህንን ቤተ መቅደስ ጀምረው እዚህ ማድረሳቸው ራሱ ትልቅ ምስክር ነውና ላለው ይሰጡታል ይሰጠዋል ይጨመርለታል ብሏልና ከዚህ ካለው ላይ ከዚህ ካላቸው ላይ ሁኔታውን በዚህ በፎቶውም ማየታችሁ በቪዲዮውም ማየታችሁ ተመልክታችሁ ማየት ትልቅ ምስክር ነውና አይን አይቶ ልብ ይፈርዳል እንደሚባለው ይህንን አይታችሁ በእውነቱ ተራርታችሁ ተረዳርተን ከፍጻሜ እንዲደርስ መልእክቴ ነው። ምክንያቱም ይሄ ቦታ አንደኛ ወንበዴ የሽፍታ ቦታ ነበር። ሰዎች የሚቀሙበት የሚዘረፉበት ቦታ ነበር። ሁለተኛ መኪኖች እየተገለበጡ ብዙ ህይወት የሚጠፋበት ቦታ ነበር። ይሄ ቤተ ክርስቲያን ከተተከለበት የእግዚአብሔር ስም ከተጠራበት ጊዜ ጀምሮ ግን ይሄ ሁሉ ቆሟል። አሁን ዘረፋ የለም። የዘራፊ ቦታ የነበረው የሰላም ቦታ ሆኗል። አደጋ ይደርስበት የነበረው እንደውም የፈውስ ቦታ ሆኗልና ይህን ሁሉ ተመልክታችሁ ይህን ቤተ ክርስቲያን ተራርታችሁ ከፍጻሜ እንዲደርስ ብታደርጉ ብትራዱት ለዚህ ገዳም በእውነት ለአገር ትልቅ ውለታ እንደዋላችሁ ለሰላም ትልቅ ውለታ እንደዋላችሁ ነው የሚቆጠረውና ይህንን መልእክቴን አስተላልፋለሁ። በዚህ ገዳም ላይ በጉልበታችሁ በጸሎታችሁ በእውቀታችሁ ከክቡር አበምኔቱ ጋር ሆናችሁ የምትሰሩ አባቶች ወንድሞች እናቶች እህቶች ሁሉ እግዚአብሔር ይባርካችሁ ይሁላለሁ። በአንድ ወቅት በማዕድን ፍለጋ ሙያ ላይ የተማረ ኢትዮጵያዊ መሐንዲስ ከአሜሪካ ወደ ሀገሩ ይመጣል። ታዲያ በአንድ ወረዳ ውስጥ ህዝቡ በመተባበር ለጭቃ መከላከያ ብሎ በመንገድ ላይ ያነጠፈው ድንጋይ በዚህ መሐንዲስ እይታ ውስጥ ሲገባ ወዲያው ለመንግስት ተጠቁሞ ድንጋዩ በሙሉ ተለቅሞ እንዲነሳ ተደርጓል። የአካባቢው ህዝብ ለጭቃ መከላከያ ብሎ ያነጠፈው ድንጋይ የከበረ ማዕድን ነበር። መምህር አባ ኪዳነ ማርያምን የፌደራል መንግስት የሚሰሩት ልማትና በጎ አድራጎት ስራ ተመልክቶ በሚገባቸው ቦታ ለማስቀመጥ ብዙ ጊዜ ድርሻውን ተወጥቷል። ቅዱስ ሲኖዶስም እንዲህ አይነቱን በተግባር የተከበሩ አባት አይኑንና እጁን እንዲጥልባቸው ያሳሰበን የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቀቅ ቀሪውን በቀጣዩ ሳምንት እንድትከታተሉን በአክብሮት በመጋበዝ ነው።